ዌልካም ብያችኋለሁ የቴክኖ ፕላስ ፋሚሊዎች እንዴት ቆያችሁ? ዛሬ ማሳያችሁ እንዴት ነው የዊንዶውስ 10 ፕሮፋይል ፒክቸር የሚቀይረው አካውንት ፓስወርድ ቼንጅ የምናደርገው የሚለው ፓርት ለማሳየት መጣሁት እና በደንብ ተከታተሉኝ እንዴት እንደሚደረግ ለማወቅ። ጀስት ሲምፕል ናት መንገዷ። ትንሽ ብዙ ጊዜ ሰው በዛ ላይ ግራ ስለሚያጋባ ነው ይህን ቱቶሪያል ይዤላችሁ መጣሁት እና ምንም እሷ አታርጓትም። ሴቲንግ ትባለች እዚህ ጋር ሴቲንግ ሰርች ባተን ገብታችሁ ሴቲንግ አመትሏት። ኦኬ ሴቲንግ መታለች። ያ ከመጣችሁ በኋላ እዚህ ውስጥ ናችሁ ያላችሁ አሁን ኦኬ እዚህ ውስጥ ያላችሁ ምን ማድረግ አለባችሁ? ኦኬ ስለዚህ ምን ማድረግ ሰርች እዚህ ጋር አለ። ሰርች ስናደርግ ወይም እዚህ አካውንት የሚላል ሰርች ስፔሲፊካሊ ሰርች ማለት ይችላል። እዚህ አካውንት የሚልከች እንትን መግባት ይችላል። እዚህ አካውንት የሚላል ማለት ነው። ኦኬ አካውንት ሲባል እዚህ ጋር ይመጣላችኋል ማለት ነው። ሙሉ መጥቶላችኋል። ኦኬ ሶ ከመጣልን ምንድን እናደርገው ሙሉ ፓርት ላይ እንመጣለን ማለት ነው። ስለዚህ ፕሮፋይል ፒክቸር እንዴት እንቀይረው? እቺ አሁን እቺ አንድሮይድ አፕ ናት። how you can change new ፓርት ለማየት ኮሌት is browse ካሜራ ካፈለጋችሁ እዚህ ጋር በካሜራ መነሳት ትችላላችሁ። ኦኬ ፒሲያችሁ ከመጣት ካሉ ማለት ነው። አይ ኤኒዌይስ ጥራት ካለው እዚህ ጋር ብሮዝ የሰራችሁት ቪዲዮ ይችላል ማለት ፎቶ አዶቤ ቢሆን በስልካችሁ ተነስታችሁ ያስቀምጣችሁ ነገር ቢኖር እዚህ ጋር ገብታችሁ የምትፈልጉት። ስለዚህ እዚህ ውስጥ አሁን ገባለሁ። ለምሳሌ እኔ ቴክኖ ፕላስ ሚላል አንድ በአዶቤ የተሰራው ቹዝ ፒክቸር ሚላል እሱ ክሊክ ማድረግ አለብን። እሱ ክሊክ ስታደርጉት ወይም ዳይሬክትሊ መጥቶልኛል ማለት ነው። ቅድም ያልነበረው ማለት ነው። ኦኬ እዚህ ጋር ሲመጣልኝ የመጀመሪያ ስራዬን አጠናቅቄያለሁ። ሲምፕል ናት። ኦኬ እዚህ ጋር ምን እንደሚደረገው ብራውዘር ያለው ሰርች አስቀምጫለሁ። ኢትስ ኦን ማይ ፕሮፋይል ፒክቸር ናት። እቺን ሎክ አድርጌ እዚያ ዊንዶ ፕላስ ኤል ባል ሎክ ያው የቴክኒካል አካውንት ማለት ነው። መጣልኝ ማለት ነው። ከዛ በኋላ ፓስወርዷን ኦኬ ፓስወርድን ቼንጅ ለማድረግ ማድረግ አለባችሁ። እዚህ ጋር change what password ምትላለች እዚህ ኦኬ ይሄ ክሊክ ስታደርጉት ብዙ አይነት ኦፕሽኖች አሉ እዚህ ጋር ማለት ነው። እናንተ ጋር ይመጣላችኋል ብዬ አስባለሁ። ለፒሲ ለላፕቶፓችሁ አልሞስ ኔት ነው የሚወሰነው። ሶ እዚህ ጋር ኦፊስ ኦኬ እዚህ ጋር ዊንዶውስ ኦፊስ ሪኮግኒሽን ምችል ኮኔ ነው ዊንዶው ፒስ ሪኮግኒሽን ማስ አፕዴት ካርኩ ምሳሌ ማለት ነው። እዚህ ጋር ፊንገርፕሪንት አለ ምሳሌ ያለ ካሰራሁት ማለት ነው። በቀርብ ጊዜ ፋርማሲ ያደረኩ ፒን ነምበር ማስባት ይችላል። እዚህ ጋር ስክሪት ብዙ ነገሮች አሉ እዚህ ጋር ኦፕሽኖች ማለት ነው። ፒክቸር ፓስወርድ ስዊፕ ቴፕ ዩር ፋቨራይት ቱ አንሎክ ዩር ዲቫይስ ይላል። ይሄን መጠቀም ይችላል። ኦኬ ሶ እንደ የፒሲያችሁ ቢያምናለሁ እዚህ ጋር ብዙ ኦፕሽኖች አሉ። እኔ ጋር ግን እኔ የምፈልገው ፓስወርድ ቼንጅ ለማድረግ ነው። ስለዚህ ሳይን ዊዝ ዩር አካውንትስ ፓስወርድ የሚትላለች እዚህ ጋር ነው። እቺ ክሊክ ታደርጋላችሁ ማለት ክሊክ ታደርጉት አፕዴት ዩ ሴኩሪቲ ኩዌሽን ይላል። ብዙ አይነት ሴኩሪቲ ኩዌሽን ማለት በኋላ ስጠፋብህ እናስቀምጫለሁ ብሎ ሪቫይዝ ለማድረግ ሪከቨር ለማድረግ የሚያስፈልገው በዚህ ሴኩሪቲ ኩዌሽን እና ቼንጅ የሚል ይልካል ማለት ነው። ኦኬ እዚህ ጋር ብቻ ሲባል እዚህ መጥቶልኛል። እዚህ ጋር ቴክኖ ፕላስ ሚል አርማው ቅድም እናንተ ያያችሁ ያስገባኋት። ሶ እዚህ ጋር ካረንት ፓስወርድ ለምሳሌ ካረንት ፓስወርድ አስገባለሁ። ምሳሌ እኔ ካረንት ፓስወርድ አስገብቻለሁ ኔክስት ይላል። ስለዚህ አሁን ካረንት ፓስወርድ ትክክል ስለሆነ መጥቶልኛል። ኒው ፓስወርድ ነው ኮንፊርም ሂንት ማስቀመጥ ኒው ፓስወርድ
ኦኬ እዚህ ኮንፊርም ኦኬ ሂንቱን አስይያለሁ ይፈልጋችሁ ቢያንስ ከረሳችኋት በዚህ ሂንት ለማግኘት የምትፈልጓት አይነት ነገር ታስቀምጡ መልካም ነው ያምናለሁ ስለዚህ ሆነ ኔክስት ነው ስለዚህ finished finish ኦኬ አልቆልኝ ማለት ሶ አሁን እንደዛ ከሆነ አሁን ዊንዶ ፕላስ ኤል ካልኩኝ ልግባስኪ ኦኬ ቶሎ ማለት ሶ እቺ አሁን በጣም ሲምፕል ናት ግን ትንሽ ብዙ ሰዎችን የምታወዛግበው ፕሊዝ ሰብስክራይብ አድርጉ ሼር ኮሜንት አድርጉ አዳዲስ እነዚህ የሚያስቸግራችሁ ፖይንቶችን ይዤላችሁ እመጣለሁ ቀጣይ በአዲስ ፖይንት እንገናኛለን ቴንክ ዩ ወንድሞቼ አመሰግናለሁ